ፈራ። እንግዲህ የዛሬው ፕሮግራማችን ጥርም ጥንቅ ልብጭ ያለሽ ልጅ ምንም ጣጣ የሌለው ጉዳይ ነው ይዤላችሁ የመጣሁት። ምን መሰላችሁ? የዮም መኮንንን የሙዚቃ ሊሪክስ ቪዲዮ በፌስቡክ ዩዘር ኔም በመጠቀም ሰራሁት። በቃ ሰራሁት ነው ማለት እና ታሪኩን ነግራችኋለሁ። ግን ከዛ በፊት ላይክ ኮሜንት ሼር ሰብስክራይብ አፈልጋለሁ። ምክንያቱም ይሄኛው ቻናል አዲስ ነው ሶ ማድረግ አለበት እና ሳድገው አዳዲስ ቪዲዮዎችን ይዘን መጣለን። እስቲ ወደ ታሪኩ ዲድ ታሪኩ እንዴት መሰላችሁ? በጧት ነበር የተነሳሁት። ታዲያ ምንድነው ያው ጧት ስለሆነ እንደማንኛውም ጤነኛ ወጣት ስፖርት መስራት ጀመርኩ። ኩሻፕ ሲታፕ ምናምን ያው የሚደራረጉት ነገሮች አረኩኝ። ሶ ጧት ስለሆነ ፀሐይን እንዴት አደርሽላት ፊቴን ወደ መስራቅ አቅጣጫ ዙሬ ወጣሁ። ጎቀጡ በጧት ነሳ አዘናድ ባያለ ብቻ የዛሬው ቪሎግ በጣም አጭር ነው። ይሄን መሰላችሁ ወክ ያረኩኝ ነበር ሙዚቃ ያዳመጥኩ። ስለዚህ ያዳመጥኩ የነበረው ደግሞ የዩም መኮንን ዘፈን ነበር። ምክንያቱም ጧጧት እሱ ማዳመጥ በጣም ነው ደስ የሚለው እና ያው ሊሪክሱን በቃል ያቋዋለሁ። ሶ ለምንድን ነው ሊሪክስ ቪዲዮ ማልሰራለት ብያሰብ እና ምን መጣልኝ መሰላችሁ? ነጮቹ የሰዎችን ዩዘርኔም በመጠቀም ሊሪክስ ቪዲዮ ይሰራሉ። ሶ ለምን አልሞክረው ምናምን ብዬ እሱን ለመስራት ወደ ቤት ተመለስኩኝ። ሶ ካርድ መግዛት ነበረብኝ። መጀመሪያ ሱቅ ሄድኩኝ ምክንያቱም መብራት አልነበረም። ሶ ፓኬጅ መሙላት ስላለብኝ ካርድ ገዛው። እሱን ካርድ ይዤ ወደ ቤት ገባው እና ፌስቡክ ላይ ገብቼ ከ50 ከ60 በላይ ዩዘርኔሞችን መበርበር ጀመርኩኝ እና በጣም አድካሚ ነበር። ከብዙ ልፋት በኋላ በስተመጨረሻም ይሄን ቪዲዮ ሰርቻለሁ። ተመልከቱት።
አይሆፕ ቪዲዮን ወዳችሁታል። ስለዚህ ከመጣታችሁ በፊት ሰብስክራይብ አድርጉ። አዳዲስ ሰዎች ሰብስክራይብ አድርጉ። ግቡና አዳዲስ ቪዲዮዎች አሉ። ቅርብ ጊዜ ላይ ተከፈተችው ቻናሏ አናሳድጋት። በሌላ ቪዲዮ እንገናኝ። ቻው። ቻው ስለበዛው ልትወጣ ነው እንዴ? ኮመንት አድርግ ሰብስክራይብ አድርግ ምን ሽ ነው እንዴ?